Hello, እንዴናችሁ? ተመልሼ መጥቻለሁ። ኃይሉ ታምሩ እባላለሁ። በሙያዬ ሐኪም ነኝ፣ ነገር ግን በህብረተሰብ ጤና ላይ እየሰራሁ ያለው ከረንትሊ ሃርቫርድ ስኩል ኦፍ ፓብሊክ ሄልዝ ዶክተራል ተማሪ ነኝ። በእነዚህ ተከታታይ ቪዲዮዎቼ ኤክስፕሌን እያደረግኩ ያለሁት ስለ አለፍኩበት መንገድ ነው። በጣም ብዙ ተማሪዎች፣ ሐኪሞች፣ ነርሶች፣ በተለያየ ሙያ ውስጥ ያሉ ሰዎች ስለ አለፍኩበትን ፓዝ ይጠይቁኛል። እንዴት ወደዚህ ወደ ህብረተሰብ ጤና ልትገባ ቻልክ? እንዴት ልንገባ እንችላለን? ምን ትመክረናለህ? ኦ ደግሞ ምን ሼር ልታደርገን ትችላለህ? የሚል ጥያቄዎች ሲጠይቁኝ ስለነበር ይህን እነዚህን ቪዲዮዎች ተከታታይ ቪዲዮዎች እየቀረጽኩ እገኛለሁ። ለመምከር የሚደርስ እድሜ ላይ አይደለሁም፣ ነገር ግን ያለኝ ኤክስፒሪየንስ ጀስት ሼር ባደርግ የሆነ ነገር ከውስጡ ካገኛችሁ የሚል ጀኒን ሆፕ ስላለኝ ነው። ሰው ከዚህ በፊት ባለው ቪዲዮ እንዳደረግኩ ለመመለስ ነው የምሞክረው። የቀረቡልኝ በጣም ኮመን የሆኑ ጥያቄዎች ውስጥ ለመመለስ ነው የምሞክረው። በዚህኛው ዙር ከቀረቡልኝ ጥያቄዎች ውስጥ አንዱ ዲፍረንሳቸውስ ምንድን ነው? ያየኸው በውስጣቸው ፓብሊክ ሄልዝ እና ክሊኒካል ፕራክቲስ ውስጥ ያየኸው ዲፍረንስ ምንድን ነው የሚል ጥያቄ ቀርቦልኛል። እንግዲህ ይሄን በእርግጠኝነት በጣም ብዙ ኤክስፐርቶች የተሻለ ማብራሪያ እንደሚሰጧችሁ እርግጠኛ ነኝ። ነገር ግን እኔ ካለኝ ካየሁት ኤክስፒሪየንስ ይሄ ፕሮፌሽናል የሆነውን ዲፊኒሽን ያልሰጣችሁም፣ ፐብሊክ ሄልዝ ምንድን ነው፣ ክሊኒካል ሄልዝ ምንድን ነው፣ ፕራክቲሱ እንዴት ነው ምናምን የሚለውን አይደለም የምሰጣችሁ፣ ግን ፐርሰናል ፐርስፔክቲቭ ከጠቀማችሁ ነው የምነግራችሁ። እንግዲህ እኔ እንደተረዳሁት ፐብሊክ ሄልዝ በጣም ብሮድ ነው፣ በጣም ጀነራል የሆነ ነገር ነው። ከቨር ሊያደርግ የሚችለው ኮሚኒቲ ወይም ደግሞ በጣም ስሞል ከሆነ ኮሚኒቲ ኢሹ ተነስቶ ግሎባል የሆነን ኢሹ አድሬስ ለማድረግ የሚሞከርባቸው በጣም ብዙ አይነት ቫራይቲ ኦፍ ፊልድ ያለው በጣም ብሮድ እና ኦልድ የሆነ ሳይንስ ነው። በጣም ለረጅም ጊዜ የነበረ ሳይንስ ነው። ፓብሊክ ሄልዝ ውስጥ ያለው ፕራክቲስ ነው፣ የነበረ በጣም የቆየ ፕራክቲስ ነው። ያው ክሊኒካል ፕራክቲስን ታውቁታላችሁ። ክሊኒካል ፕራክቲስን እንደዛ በጣም ኦልድ የሆነ ፕራክቲስ በተለያዩ ዲሲፕሊኖች፣ በተለያየ ኤጅ ግሩፕ፣ በተለያየ ዲሞግራፊ ካራክተር ወይም ደግሞ በተለያየ ጀንደር፣ በተለያየ ኦርጋን ወይም ደግሞ የሆነ ሲስተም አድሬስ ለማድረግ ክላሲፋይ ተደርገው ያሉ በጣም ብዙ አይነት ፊልዶች ያሉት በጣም ዌል ናውን የሆነ ፕሮግራም ላይክ ዲሲፕሊን ነው። አይ ቲንክ እንግዲህ እንደ ሕክምና ግራጁዌት ፓብሊክ ሄልዝ ደግሞ ፕራክቲስ እያደረግኩ እንዳለው ሰው ምንድን ነው ያየኸው ብላችሁ ካላችሁኝ፣ ፓብሊክ ሄልዝ ላይ እንጌጅ ስታደርጉ በጣም እንጌጅ ልታደርጉባቸው የምትችሏቸው በጣም ሰፋፊ ኦፖርቹኒቲዎች አሉ። በጣም ዋይድ የሆኑ ሰፋፊ ኦፖርቹኒቲዎች አሉ። ግን ደግሞ ይህን አናውቅም። ላይክ ህክምና ስንማር፣ ህክምና ትምህርት ቤት ስንማር ፐብሊክ ሄልዝ ሲባል የምናውቀው የሆነ የምንጠራው ዲፓርትመንት ይኖራል። ከዛ ፐብሊክ ሄልዝ ሲባል የሚታየን በጣም ብዙ ቫሊዩ ያለው ነገር አይታየንም። ቫሊዩ አድ የሚያደርግ ነገር አይመስለንም። ላይክ እንደ ትሬኒንጉም ወር ደግሞ እንደተነገረንም ብዙ ጊዜ ኮንሲደር የምናደርገው በቃ ክሊኒካል ዲሲፕሊኖችን ስለሆነ ማለት ነው። ነገር ግን ከዛ ያለፈ ሪሊ በጣም ብዙ ነገር ሊሰራበት የሚችል ዲሲፕሊን እንደሆነ አንደርላይን ላደርግ እፈልጋለሁ። ሆኖም ግን ያን ስላችሁ ደግሞ እናት ፐብሊክ ሄልዝን አድቮኬት እያደረግኩ ወደ ፐብሊክ ሄልዝ ግቡ እያልኳችሁ አይደለም። ፐብሊክ ሄልዝ ስትገቡ ሉዝ የምታደርጉት ደግሞ ነገርም አለ። ላይ ክሊኒካል የሆነ ፕራክቲስ ደግሞ በጣም ብዙ ጊዜ ኢንቨስት አድርጋችሁ የተማራችሁበት ሪሊ ፕራውድ ልታደርጉበት የምትችሉት ሉዝ የምታደርጉት ብዙ ነገር እንዳለም ልነግራችሁ እፈልጋለሁ።
So public health sitgebu bebizat public health sitgebu betelenya ager practice emtadergut as health system line engage yaderege saw no health system line engage yaderege saw malet design planning kazam degemo monitoring yemasaselu aynet activityoch yallu betam bebizu discipline yalle bebizu level yalle የገቨርንመንትም ምን ገቨርንመንታልም ፕራይቬትም አክቲቪቲዎች ላይ ኢንጌጅ ልታረጉ ትችላላችሁ ለፓብሊክ ሄልዝ ስትመጡ ኦር ደግሞ ሪሰርች ላይ ኢንጌጅ ልታደርጉ ትችላላችሁ ሶ ሪሰርች ደግሞ በጣም በጣም ትንሽ የሆነ ሴክሽን ያዘ አንፎርቹኔትሊ እኛ ሀገር ነገር ግን ብዙ ሀገር ላይ ፓብሊክ ሄልዝ በሪሰርች ሰፊ ኤሪያ ያዘና ደግሞ really useful yahona yaw le clinical practice backbone hono yemiyagelegel discipline no su betam unfortunate no neger gen masfat allebet madeg allebet berem degmo sinasadigo no ndo overall yahona un ye clinical practice nenem ye health system impact achin lenasadeg nemichilo za azor engage litaregut nemichilo academics line so obvious no academics public health ከደባቹ ወደ አካዳሚክስ ለትገሩ ትችላላችሁ ሰው አካዳሚክስ እና ሚክስ ነው አካዳሚክስ እና ሪሰርች ብዙ ጊዜ አይነጣጠሉ ማብረው የሚደረጉ ነገሮች ናቸው so እነዚህ ኤሪያዎች ላይ ኢንጌጅ ታደርጋላችሁ public health ላይ ስትገቡ public health ብዙ ኦፖርቹኒቲዎች አሉት ግን ደግሞ ብዙ ቻሌንጅ አለ ብዙ ሪዋርድ የሚያደርግ ነገር አለው እንደዛም ደግሞ ሉዝ የምታደርጉት ነገር አለ አይ ቲንክ ማይ ኔክስት እና ሰብሲኩዌንት ቪዲዮዎች ስለሱ ዲስከስ አደርጋለሁ በተቻለኝ ቪዲዮዎችን አጠራጠር ለማድረግ ኢዚ ቱ ፎሎ ለማድረግ የሞከርኩ ነው ሲ ዩ ኢን ዘ አዘር ቪዲዮ